የጌታ ጸጋና ሰላም በእያላችሁበት ይብዛላችሁ። እጅግ የተወደዳችሁ ተመልካቾቼ፣ እግዚአብሔር በልቤ ያስቀመጠውን ዛሬም እንደ ሁልጊዜው ከእናንተ ጋር ለመካፈል መጥቻለሁኝ። ጌታ እንግዲህ ቃሉ ሁልጊዜ አዲስ ነውና አዲስን ነገር ያደርጋል። እግዚአብሔር ዛሬም ከቃሉ መንፈስ የሚያካፍለን ነገር ይኖራል። የእግዚአብሔርን ቃል እንከፋፈላለን። ዛሬ ጌታ በልቤ ያስቀመጠው ነገር የሰላም አምላክ በሚል እንድንካፈል ነው። ሃሌሉያ! የሰላም አምላክ እግዚአብሔር አምላካችን የሰላም አምላክ ነው። ከዚህ በፊት በተለያዩ ርዕሶች ስለ እግዚአብሔር ስለ አምላካችን ማንነት ስንነጋገር ቆይተናል። ዛሬ ደግሞ የሰላም አምላክ በሚል እንነጋገራለን ማለት ነው። መጽሐፍ ቅዱሳችን እግዚአብሔር አምላካችንን ጌታችንንም ኢየሱስ ክርስቶስን በተለያየ ቦታ ላይ የሰላም አምላክ ይለዋል፣ የሰላም ንጉስ ይለዋል፣ የሰላም አለቃ ይለዋል፣ የሰላም ጌታ ይለዋል። ሃሌሉያ! የሰላም ምንጭ እግዚአብሔር ነው። የሰላም ጌታ እግዚአብሔር ነው። እውነተኛ ሰላምንም የሚሰጥ እግዚአብሔር ነው። ወደ ሮሜ ሰዎች ምዕራፍ 16 ቁጥር 20 ላይ ባለው ቃል ነው የምንነሳው። ቃሉ እንደዚህ ይነበባል፣ የሰላምም አምላክ ሰይጣንን ከእግራችሁ በታች ፈጥኖ ይቀጠቅጠዋል። የጌታችን የኢየሱስ ክርስቶስ ጸጋ ከእናንተ ጋር ይሁን ይላል። የሰላምም አምላክ ፈጥኖ ሰይጣንን ከእግራችሁ በታች ይቀጠቅጠዋል። ስለዚህ ሰላም አምላክ አለው ማለት ነው። ይሄ የሰላም አምላክ ደግሞ ለሰው ልጆች ሁሉ ያካፈለው ሰላም አለ። ይሄ ሰላም ደግሞ ምንድነው ካላችሁኝ፣ ወንጌል ነው። ክብር ለኢየሱስ ይሁን። ወንጌል ሰላም ነው። ሰላም ወንጌል ነው። ለምን ካላችሁ፣ ሰላም ማለት በተጻፈበት ቋንቋ እኛ ዛሬ እንደምናስበው ከሆነ ሁከትና ከሆነ ረብሻ ማረፍ ማለት ብቻ አይደለም። ሰላም ማለት ሻሎም ማለት ነው። ይሄ ሻሎም ማለት ደግሞ ሁለንተናዊ ደህንነት፣ ሁለንተናዊ ሙላት ማለት ነው። ሃሌሉያ! ምንም የተሰበረ ምንም የጎደለ ነገር የሌለበት ማለት ነው። ሙሉ ሰላም፣ ሙሉ ደህንነት፣ ሙሉ ደግሞ ሙላት ማለት ነው። ኢየሱስ ክርስቶስ ጌታ ነው። ለዚህ ነው ጌታ ኢየሱስ ክርስቶስ ወደ እያንዳንዳችን ቤት ሲገባ ሰላም ለእናንተ ይሁን ብሎ ነው የገባው። በተዘጋ ደጅ ውስጥ ደቀ መዛሙርቱ ጋር በመጣ ጊዜ መጀመሪያ የተናገረውን ቃል ታስታውሳላችሁ፣ ሰላም ለእናንተ ይሁን። ከዚህ በፊት ምናልባት በምስክርነቴ ላይ ስናገር ሰምታችሁኝ ከሆነ እኔ ጌታ ኢየሱስ ክርስቶስን እንደ ግል አዳኝ አድርጌ ከተቀበልኩበት ጊዜ ጀምሮ እያጣጣምኩት ያለሁት ደግሞም የማልደራደርበት የእግዚአብሔር ስጦታ ዋነኛው ነገር ሰላም ነው። ሃሌሉያ! ሰላም በቤቴ ገብቷል። ሰላም በህይወት ገብቷል። ይህንን ሰላም ደግሞ አሁንም ለሰው ልጆች ሁሉ እናገራለሁኝ። ወንጌል ሰላም ነው ላለሁኝ፣ ወንጌል ሰላም ነው። ወንጌልን ሰምታችሁ በክርስቶስ ኢየሱስ ያመናችሁ በሰላማችሁ አትደራደሩ ላለሁ። ለምን? ወንጌል ሁለንተናዊ ሙላትን የሚሰጥ ሁለንተናዊ ደህንነትን የሚሰጥ የእግዚአብሔር ሻሎም ስለሆነ። ሃሌሉያ! ሰላም ወንጌል ነው፣ ወንጌልም ሰላም ነው። ስለ ጌታ ስለ ኢየሱስ ክርስቶስ ከተነገሩ መጽሐፍ ቅዱስ ላይ ከተጻፉ ትንቢቶች መካከል ነቢዩ ኢሳያስ የተናገረው ሁላችን የምናስታውሰው ሁላችን የምናውቀው ቃል አለ። ኢሳያስ ምዕራፍ 9 ቁጥር 6 ላይ እንደዚህ ይላል፣ ሕፃን ተወልዶልናልና ወንድ ልጅም ተሰጥቶናልና አለቅነት በጫንቃው ላይ ይሆናል፣ ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል። ሃሌሉያ! ኢየሱስ ክርስቶስ ይወለዳል ተብሎ ትንቢት የተነገረለት ጌታ ይሆናል ከተባለው ነገር አንዱ የሰላም አለቃ ነው። ሃሌሉያ! የሰላሙን አለቃ ወደ ቤታችሁ አስገብታችሁታል። እንግዲያውስ በሰላም ማጣት መኖር የለባችሁም። ሰላማችሁ እንዲደፈርስ መፍቀድ የለባችሁም። ሰላም ለእኔ የተፈቀደልኝ ነገር ነው። ሰላም የተሰጠኝ ነገር ነው። በትንቢት የተነገረ ደግሞ የተቀበልኩት በህይወቴ ላይ ያነገስኩት ነው። ስለዚህ ሰላም ማጣትን አልቀበልም ማለት አለባችሁ። ሰላማችሁ ሲደፈርስ ቶለሬት ማድረግ የለባችሁ። የትዳራችሁ ሰላም፣ የቤተሰባችሁ ሰላም፣ የስራችሁ፣ የአገልግሎታችሁ፣ የህይወታችሁ ሰላም እንዲደፈርስ መፍቀድ የለባችሁም። ለምን? ከወንጌል ጋር አብረን የተቀበልነው ይሄንን የሰላሙን አለቃ ወደ ቤታችን አስገብተነዋል። የሰላሙን አለቃ የተቀበለ ሰው ሰላም ሊጎልበት አይችልም። በሰላም እጥረት ሊመታ አይችልም። ሃሌሉያ! ሉቃስ 2 ላይ ደግሞ መላእክት ስለ ጌታ ስለ ኢየሱስ ክርስቶስ እንደዚህ ተናገሩ። እረኞች መንጎቻቸውን አሰማርተው ባሉበት ታውቃላችሁ፣ ጌታ ኢየሱስ ክርስቶስ በተወለደባት በዚያች ድንቅ ሌሊት መላእክት መጡና እንደዚህ ይለናል ከቁጥር 13 ጀምሮ፣ ድንገትም ብዙ የሰማይ ሰራዊት ከመላእኩ ጋር ነበሩ፣ እግዚአብሔርንም እያመሰገኑ ክብር ለእግዚአብሔር በአርያም ይሁን ሰላምም በምድር ለሰውም በጎ ፈቃድ አሉ ይላል። ሃሌሉያ! ሃሌሉያ! ኢየሱስ መምጣቱ ክብር ለእግዚአብሔር ነው አሉ መላእክቱ፣ ሰላም እና በጎ ፈቃድ ደግሞ ለሰው ልጆች ይሁን ይላሉ። ሃሌሉያ! ነቢዩ በትንቢቱ 700 ዓመት ወደፊት አሻግሮ ሄዶ አይቶ የሰላም አለቃ ወንድ ልጅ ሕፃን ተወልዶልናል፣ ወንድ ልጅም ተሰጥቶናል፣ የሰላም አለቃ ነው አለ አሻግሮ ተመልክቶት። መላእክቱ ደግሞ በተወለደበት ሌሊት መጡና ይሄ
ለሰው ልጆች ሰላም ነው አሉ። ሃሌሉያ። ለሰው ልጆች ነውጥ አይደለም። ለሰው ልጆች ጭንቀት መረበሽ ስጋት አይደለም። ውጥረት አይደለም። ኢየሱስ ወደ ህይወታችን ሲገባ ይሄ ለሰው ልጆች ሰላም ነው። ለእግዚአብሔር ክብርን ያመጣል። ወደ እያንዳንዳችን ህይወት ኢየሱስ ሲገባ ህይወታችን ለእግዚአብሔር ክብርን ያመጣል። ለኛ ደግሞ ሰላምን ያመጣል። ሃሌሉያ። ስለዚህ ሰላማችን በጌታ በኢየሱስ ክርስቶስ የሞላ ነው ማለት ነው። ኢየሱስ ጌታ ነው። ኤፌሶን ምዕራፍ 2 ላይም እንደዚሁ ከቁጥር 14 እስከ 15 ድረስ እንደዚህ ይላል። እርሱ ሰላማችን ነውና። ሃሌሉያ። ሁሉ ጊዜ ለነናገረው ያስፈልጋል ይሄንን ቃል። እርሱ ሰላሜ ነው። ሃሌሉያ። ሰላም ኬት ይመጣል ተብሎ ከተጠየቅኩኝ እኔ ምን ሰላም አለ የሚለኝ ሰው ካለ እርሱ ሰላሜ ነው። ኢየሱስ ሰላሜ ነው። ኢየሱስ በህይወቴ ያለ ሰላም ላጣ አልችልም። ሰላሜ ሊደፈርስ አልችልም። ሰላም ማጣትን ተቀብዬው ልኖር አልችልም። እኔ እርሱ ሰላማችን ነውና። እንዴት አድርጎ ነው ሰላም ይሆነልን? ሁለቱን ያዋሃደ በአዋጅ የተነገሩትን የትዕዛዛትን ህግ ሽሮ በመካከል ያለውን የጥል ግድግዳ በስጋው ያፈረሰ ይህም ከሁለታቸው አንድን አዲስ ሰው በራሱ ይፈጥር ዘንድ ሰላምን ያደርግ ዘንድ ነው። ሃሌሉያ። ኢየሱስ የመጣው የጥልን ግድግዳ ያፈረሰው ሰላምን ያደርግ ዘንድ ነው። እርሱ ሰላማችን ነው። ኢየሱስ ጌታ ነው። ቁጥር 16 ደግሞ እንደዚህ ይላል። ጥልን በመስቀሉ ገድሎ ሃሌሉያ በእርሱ ሁለታቸውን በአንድ አካል ከእግዚአብሔር ጋር ያስታርቅ ዘንድ ነው። ቁጥር 17 መጥቶም ርቃችሁ ለነበራችሁ ለእናንተ ሰላምን ለእኛ ማለት ለአሕዛብ ነው። ርቀን የነበርን በእግዚአብሔር መንግስት ውስጥ በኪዳኑ ህዝብ ውስጥ ያልነበርን ርቀን ለነበረን ለእኛ ምን አለን? ሰላምን። ሃሌሉያ። ቀርበው ለነበሩትም ደግሞ ሰላምን የምስራች ብሎ ሰበከ። ኢየሱስ ክርስቶስ የጥልን ግድግዳ ሲያፈርስ በእግዚአብሔርና በሰው መካከል የነበረውን ጥል ዋጋ ከፍሎ በደሙ ሲሽረው ያደረገው ነገር ምንድን ነው? ሩቅ ለነበሩት አሕዛብ ሰላም ይሁን ብሎ ሰበከላቸው። ቀርበው ለነበሩት አይሁድ ሰላም ይሁን ብሎ ሰበከላቸው። ስለዚህ ወንጌል ሰላም ነው። በነቢዩ የተነገረው ትንቢት የሰላም ወንጌል ነው። በመላእክት የተነገረው የሰላም ወንጌል ነው። ኢየሱስ ክርስቶስ ደግሞ መጥቶ የሰበከው ሰላም ነው። የጥል ግድግዳ ፈርሷል፣ ሰላም ሆኗል። በአሕዛብ ሰላም ይሁን አለ፣ በአይሁድ ሰላም ይሁን አለ። ሃሌሉያ። ስለዚህ ሰላምን ሰብኮልናል፣ ሰላምን ተቀብለናል ማለት ነው። ሃሌሉያ። ነቢያት ብቻ ሳይሆኑ መላእክት ብቻ ሳይሆን ኢየሱስ ብቻ ሳይሆን ደግሞ እግዚአብሔር ራሱ ሰላም ለእናንተ ይሁን ብሎ ወንጌልን ሰብኮልናል። ኢየሱስ ጌታ። ሐዋርያት ሥራ ምዕራፍ 10 ከቁጥር 35 ከቁጥር 34 እስከ 35 ድረስ እንደዚህ ይላል። ጴጥሮስም አፉን ከፍቶ እንዲህ አለ ይላል። በይሄ በቆርኔሌዎስ ቤት የሆነ ነገር ነው። ወደ ቆርኔሌዎስ ቤት በመንፈስ መነዳት ከሄደ በኋላ ቃሉን ሊሰሙት በእግሮቹ ስር ቁጭ ሲሉ አሕዛብ በሙሉ ቁጭ ሲሉ በእግሮቹ ስር ጴጥሮስ አፉን ከፍቶ እንደዚህ መናገር ጀመረ። እግዚአብሔር ለሰው ፊት እንዳያደላ፣ ነገር ግን በአሕዛብ ሁሉ እርሱን የሚፈራ ጽድቅን የሚያደርግ በእርሱ የተወደደ እንደሆነ በእውነት አስተዋልኩ ካለ በኋላ ቁጥር 36 ላይ እንደዚህ ይላል። የሁሉ ጌታ በሚሆን በኢየሱስ ክርስቶስ ሰላምን እየሰበከ ይህን ቃል ወደ እስራኤል ልጆች ላከ። ማን? እግዚአብሔር። ለሰው ፊት እንዳያደላ ነገር ግን በአሕዛብ ሁሉ እርሱን እግዚአብሔርን የሚፈራ ጽድቅን የሚያደርግ በእርሱ የተወደደ እንደሆነ አስተዋልኩኝ አለ ጴጥሮስ። ደግሞ ምን አደረገ አለ እግዚአብሔር። የሁሉ ጌታ በሚሆን በኢየሱስ ክርስቶስ ሰላምን እየሰበከ ይህንን ቃል ወደ እስራኤል ልጆች ሁሉ ላከ አለ። ሃሌሉያ፣ ሃሌሉያ። እግዚአብሔር ኢየሱስን ሲልከው ሰላምን ሰብኮናል። ሰላም ለሰው ልጆች ይሁን አለ። ሰላም በምድር ላይ ይሁን አለ። ስለዚህ ኢየሱስ የሰላም አለቃ ነው። ኢየሱስ የሰላም ጌታ ነው። ሃሌሉያ። ኤፌሶን ምዕራፍ 6 ላይ ደግሞ ወንጌል ሰላም መሆኑን የተሰበከልን ምስራች የሰላም ወንጌል መሆኑን የሚያስረግጥልን ቃል እናገኛለን። ስለ ወንጌል ሰላምነትና ስለ ሰላም ወንጌልነት ማለት ነው። ኤፌሶን ምዕራፍ 6 ከ14 እስከ 15 እንግዲህ ወገባችሁን በእውነት ታጥቃችሁ የጽድቅንም ጥሩር ለብሳችሁ በሰላምም ወንጌል በመዘጋጀት እግሮቻችሁ ተጫምተው ቁሙ። ወንጌል የምን ወንጌል ነው? የሰላም ወንጌል ነው። ሃሌሉያ። ሰላም ካስፈለገ ሰላም ከየት ነው የሚገኘው? ከወንጌል ነው። ሰላም ከየትም አይመጣም፣ ከምስራቅ አይመጣም፣ ከምዕራብ አይመጣም፣ ስለተመኙትም አይመጣም፣ ስለፈለጉትም አይመጣም። ሰላም ግን የሚመጣው የሰላምን ወንጌል ተጫምተን እኛ በምድር ሁሉ በመዘጋጀት እግሮቻችን ተጫምተው ቆመው ስንወጣ ሰላም በምድራችን ላይ ይሆናል። ሃሌሉያ። ሰላም የሚወጣው ከወንጌል ነው። ወንጌልም የሰላም መልእክት ነው፣ የሰላም ወንጌል ነው። ስለዚህ ወንጌልን እንስበክ። ሰላም እንዲሆን የምንፈልግ ወንጌልን እናድርስ። የሰላምን ወንጌል ለሰው ልጆች ሁሉ እንድናደርስለት እግዚአብሔር ይፈልጋል።
የሉቃስ ወንጌል ምዕራፍ 10 ከቁጥር 3 እስከ 5 ድረስ ደግሞ ጌታ ኢየሱስ ክርስቶስ ደቀ መዛሙርቱን ሲልካቸው እንደዚህ ብሎ እንደላካቸው ይነግረናል። ሂዱ እነሆ እንደ በጎች በተኩላዎች መካከል እካችኋለሁ ይላል። ተኩላ ባለበት ሰላም የለም ብላችሁ ታስቡ ይሆናል። በግ ለዚያውም ተኩላ ባለበት ሄዶ ምን አይነት ሰላም ሊመጣ ይችላል? ተኩላና በግ ተገናኝተውስ ምን አይነት ሰላም ይፈጠራል ልትሉ ትችላላችሁ። ጌታ ግን እንደዚህ አለ፣ እንደ በጎች በተኩላዎች መካከል እካችኋለሁ። ኮሮጆና ከረጢት ጫማም አትያዙ፣ በመንገድም ለማንም እጅ አትንሱ። ወደምትገቡበት ቤት ሁሉ አስቀድማችሁ ሰላም ለዚህ ቤት ይሁን በሉ አለ። ሃሌሉያ ሃሌሉያ። ወንጌልን የያዘ ሰው እንደ በግ በተኩላዎች መካከል ገብቶ ነገር ግን ለተኩላዎች ሰላምን ማካፈል ይችላል። ወንጌልን ሰጣቸውና በምትገቡበት ቤት ሁሉ እንደዚህ በሏቸዋል። መጀመሪያ የሚያገኙትን ነገር እድል ፈንታቸው የሆነውን ነገር ይሄንን ወንጌል ቢቀበሉ የሚሆንላቸው ነገር ንገሯቸው አለ። ምንድነው ይሄ ነገር? ሰላም ለዚህ ቤት ይሁን አለ። የሚቀበል ሰላም ይሆንለታል አለ። የሰላም ልጅ ካለ በዚያ ቤት ሰላማችሁን ይቀበላል አለ። ያልተቀበለስ ካልተቀበሏችሁስ ሰላማችሁ ለእናንተ ለራሳችሁ ይሆንላችኋል አለ። ስለዚህ ወንጌልን ይዘን ስንሄድ ሰላምን እናከፋፍላለን። ለምን? ወንጌል የሰላም ድምጽ ነው። ወንጌል ሰላምን ይዞ በየሰው ቤት የሚገባ የሰላም ኃይል ነው ማለት ነው። ኢየሱስ ክርስቶስ ጌታ ነው። ኢሳይያስ አሁንም ነብዩ ኢሳይያስ ስለ ጌታችን ስለ ኢየሱስ ክርስቶስ ብዙ ትንቢቶችን ተናግሯል። ነብዩ ኢሳይያስ የጻፈው መጽሐፍ እንደውም አምስተኛው ወንጌል በመባል ይታወቃል። ወንጌል የሰላም ነው፣ ሰላምም ደግሞ የወንጌል ነውና ኢሳይያስ ምዕራፍ 52 ቁጥር 7 ላይ እንደዚህ ይላል፣ የምስራችን የሚናገር ሰላምን የሚያወራ የመልካምንም ወሬ ምስራች የሚናገር መድኃኒትንም የሚያወራ ጽዮንንም አምላክሽ ነግሷል የሚል ሰው እግሩ በተራሮች ላይ እጅግ ያማረ ነው ይላል። ሃሌሉያ። ሰላም የሚወራው በምንድን ነው? የምስራቹን ይዞ በመሄድ ነው። ስለዚህ የምስራቹን ይዞ የሚሄድ ሰው ምን ይናገራል? ሰላምን ይናገራል። የምስራቹን ወንጌል የሚያካፍል ሰው ምን ያካፍላል? ሰላምን ያካፍላል። ተጨንቀው ለነበሩ ሰላምን ይነግራቸዋል። ታውከው ለነበሩ፣ ደንግጠው ለነበሩ ሰላምን ያካፍላቸዋል። የምስራቹን የሚናገር ይሄ ሰው፣ ሰላምን የሚያወራ ይሄ ሰው እግሮቹ በተራሮች ላይ እንዴት ያማሩ ናቸው ይላል። ሃሌሉያ። ስለዚህ ሰላምን ይዘን የምንሄድ እኔና እናንተ፣ የምስራቹን ወንጌል የምንናገር እኔና እናንተ ለምድራችን ለሰው ልጆች ለተጨነቁ ለደነገጡ ለታወኩ ሰላምን እናካፍላለን። ሃሌሉያ። ወንጌል ሰላም ነው፣ ሰላምም ወንጌል ነው። ሁለተኛው ነገር ስለ ሰላም ስንናገር ጌታ ኢየሱስ የተናገረው አንድ ቃል አለ። ዮሐንስ ወንጌል ምዕራፍ 16 ቁጥር 32 ላይ ከ32 ጀምሮ እስከ 33 እንደዚህ ይላል፣ እነሆ እያንዳንዳችሁ ወደ ቤት የምትበታተኑበት እኔንም ለብቻዬ የምትተውበት ሰዓት ይመጣል አለ። የጭንቅ ሰዓት ይመጣል አለ። አሁን እንደዚህ ሁሉ ነገር እንደምታዩት በቃ ሲረባችሁ እኔ አብዝቼ እንደማበላችሁ፣ ሲጨንቃችሁ እንደማሳርፋችሁ፣ የሆነ ነገር ሲነሳባችሁ እኔ መልስ እንደምሰጥላችሁ አይደለም አለ። ዘመን እየከፋ ይመጣል አለ። ጌታችን ተናግሯል። ዘመን ቢከፋ አይደንቀንም፣ አስጨናቂ ቀኖች ቢመጡ አይደንቀንም። ጌታ ነግሮናል አስቀድሞ። ይሄ ሊሆን ግድ ነው አለ። ትበታተናላችሁ አላቸው እነሱን ራሳቸውን። አሁን ጊዜው ደርሷል፣ ነገር ግን አብ ከኔ ጋር ስለሆነ ብቻዬን አይደለሁም አለና ቁጥር 33 ላይ በእኔ ሳላችሁ ሰላም እንዲሆንላችሁ ይህንን ተናግሬያችኋለሁ። በዓለም ሳላችሁ መከራ አለባችሁ አለ። ነገር ግን አይዟችሁ እኔ ዓለምን አሸንፌዋለሁ። ሃሌሉያ። ሰው በምድር ላይ ሲኖር እንግዲህ በስጋዊና በመንፈሳዊ ዓለም ሁለት አድራሻ አለው። በስጋችን በዓለም ሳለን መከራ አለብን። በመንፈሳችን ግን አድራሻችንን ከመረጥን በክርስቶስ ኢየሱስ ከሆነን በዓለም በስጋችን ውስጥ ሆነን ነገር ግን በመንፈሳችን ባለን አድራሻ ምክንያት በእኔ ሳላችሁ ሰላም ይሆንላችኋል አለ። በዓለም ሳላችሁ መከራ አለባችሁ አለ። በዓለም ውስጥ እያለን መከራ ባለበት ጭንቀት ባለበት ውስጥ እየኖርን ነገር ግን በክርስቶስ ካለን ሰላማችን አይደፈርስም። ሃሌሉያ። ለዚያ ነው ሰላም ከውስጥ የሚፈልቅ ነው እንጂ የሁኔታ ነጸብራቅ አይደለም ያልኳችሁ። ጌታ ይሄንን የተናገረው እኮ አስጨናቂው ሰዓት ሊመጣ ጥቂት ሰዓታት ሲቀሩት ነው። አስጨናቂው ጊዜ ሊመጣ ጥቂት ሲቀረው እኮ ነው። ሊበታተኑ ነው። አሁን እረኛውን ምታ መንጋው ይበተናል እንደተባለ እረኛቸው የሆነው ኢየሱስ ሊያዝ ነው። መንጋው ሊበተን ነው። የካህናት አለቆች ይሁዳን ይዘው እየመጡ ነው። ሊወስዱት ነው። ጌታቸው ሊሄድባቸው ነው። በዚህ ሰዓት ግን በእኔ ሳላችሁ ሰላም እንዲሆንላችሁ ይህንን አስቀድሜ ተናግሬያችኋለሁ ይላል። አስጨናቂ ጊዜ ሲመጣ ሰላም መሆን የሚቻለው በክርስቶስ ከሆኑ ብቻ ነው። ዓለም በሚናወጥበት ሰዓት በሰላም መተኛት የሚቻለው በክርስቶስ ከሆኑ ብቻ ነው። ሃሌሉያ። ለዛ ነው ዮሐንስ ወንጌል ምዕራፍ 14 ላይ ቁጥር 27 ላይ ሁለት አይነት ሰላም እንዳለ ጌታ ኢየሱስ ይነግረናል። ከሁኔታ የሚንጸባረቅ ሰላምና ከውስጥ የሚፈልቅ ሰላም።
ጌታ ኢየሱስ የሰላም አምላክ ነው ስላችሁ የየትኛው ሰላም አምላክ እንደሆነ በደንብ እንድትረዱኝ ስለምፈልግ ነው። ዮሐንስ ወንጌል ምዕራፍ 14 ቁጥር 27 ላይ ሰላምን እተውላችኋለሁ አለ ጌታ ኢየሱስ ክርስቶስ። ከዚያ ደግሞ ሰላሜን እሰጣችኋለሁ አለ። እኔም እሰጣችሁ ዓለም እንደሚሰጥ አይደለም፣ ልባችሁ አይታወክ አይፍራ አለ። ለካ ዓለም የሚሰጠው ሰላም አለ ወዳጆች። ዓለም የሚሰጠው ሰላም አለ። ሰላም ማለት ሴኩሪቲ ነው። መንግስታት የሚሰጡት ሴኩሪቲ አለ። ሀገሮች የሚሰጡት ሴኩሪቲ አለ። ከአንድ አገር ይልቅ ሌላኛው አገር ስትሆኑ የሚሰማችሁ ሰላም፣ የሚሰማችሁ ሴኩሪቲ፣ የሚሰማችሁ ደህንነት አለ። ዓለም ለካ የምትሰጠው ሰላም አለ። ገንዘብ የሚሰጠው ሰላም አለ። ገንዘብ የሌለው ሰው ገንዘብ ካለው ሰው በታች የሆነ ሰላም ሊሰማው ይችላል። ገንዘብ ያለው ሰው ገንዘቤ ይጠብቀኛል፣ ገንዘቤ ያስመልጠኛል ብሎ የሚያገኘው የሚሰማው ሰላም ሊሆን ይችላል። ነገር ግን ይሄ ሰላም ገንዘቡ ሊያስመልጠው የማይችል አደጋ በመጣ ጊዜ ይወሰዳል። ነገር ግን ይሄ ሰላም ያለንበት አገር ሴኩሪቲ ሊያስመልጠን የማይችልበት አይነት ሲቹዌሽን ሲፈጠር ይወሰዳል። ሁላችሁ እንደምታውቁ ለምሳሌ አፍሪካ ውስጥ ከመኖር ይልቅ ባደጉ አገሮች መኖር ለጤንነታችሁ አስተማማኝ እንደሆነ ሊሰማችሁ ይችላል። ከቅርብ ጊዜ ወዲህ ግን እየሰማ ነው ያለነው ይሄ አይደለም። ስለዚህ ሰላም ዓለም የሚሰጠው ሰላም በሁኔታ ላይ የተመሰረተ ነው። እግዚአብሔር የሚሰጠው ሰላም ግን ካላችሁበት ሁኔታ ጋር የሚመሳከር አይደለም። የሁኔታችሁ ነጸብራቅ አይደለም። ስለሞላ ስለጎደለ አይደለም። የሀገሪቱ ሴኩሪቲ አስተማማኝ ስለሆነና ስላልሆነ አይደለም። እግዚአብሔር የሚሰጠው ሰላም ከውስጥ የሚፈልቅ የሚፍለቀለቅ ደግሞም ለሌሎች የሚተርፍ ነው። ሃሌሉያ። ይህንን የሰላም ጌታ የተቀበለ ሰው ውስጣዊ የሆነ ሰላም ስለሆነ ያለው ጌታ ኢየሱስ ክርስቶስ ያለው ያው የራሱ አይነት ሰላም ስለሆነ ያለው በማዕበል ላይ የሚያስተኛው ያ ሰላም ስለሆነ ያለው ማዕበል እየተናወጠ እርሱ ግን አርፎ ያድራል። እሱ ግን ተዘልሎ ይቀመጣል። ደግሞ ይሄንን ሰላም ለሌሎች ያካፍላል። ከውጭ ያለ ረብሻ ገብቶ የሚያናውጠው ሳይሆን ከውስጥ ያለ የናንተ ሰላም ወጥቶ የሌላውን ረብሻ ጸጥ የሚያደርግ ሰላም ነው ይሄ እግዚአብሔር የሚሰጠው ሰላም። ሃሌሉያ። ስለዚህ አንጻራዊ አይደለም። ሰላሜን ነው ሰጣችኋለሁ ያለው። የኔ ሰላም ዓለም እንደምትሰጠው አይነት አይደለም። ጠዋት አለ ተብሎ ከሰዓት የሚጠፋ አይደለም። ባለፈው ነበረ ሰላም ተብሎ አሁን የሚናወጥ አይደለም። ሁል ጊዜ ሰላም፣ ሁል ጊዜ መረጋጋት፣ ሁል ጊዜ መተማመን፣ ሁል ጊዜ ተዘልሎ መኖር ከፈለጋችሁ እኔ ሰላሜን እሰጣችኋለሁኝ። ሃሌሉያ። ኢየሱስ ክርስቶስ የሚሰጠው ሰላም እንደዚህ ነው። ማርቆስ ምዕራፍ 4 ላይ ይህንን ታሪክ ታስታውሱታላችሁ። ከቁጥር 37 ጀምሮ ብርቱ አውሎ ንፋስ ተነሳና ውሃ በታንኳይቱ እስኪሞላ ድረስ ማዕበሉ በታንኳይቱ ይገባ ነበር ይላል። ቁጥር 38 ላይ እርሱም በስተኋላዋ ትራስ ተንተርሶ ተኝቶ ነበር ይላል። አንቅተውትም መምህር ሆይ ስንጠፋ አይገድህምን አሉት ይላል። ነቅቶም ነፋሱን ገሰጸው፣ ባህሩንም ዝም በል ጸጥ በል አለው። ነፋሱም ተወ፣ ታላቅ ጸጥታም ሆነ ይላል። በማዕበል መደፍረስ ኢየሱስ ውስጥ ያለው ሰላም አልደፈረሰም። ነገር ግን ኢየሱስ ውስጥ ያለው ሰላም ለባህሩ መደፍረስ ሰላምን ሰጠው፣ ለባህሩ ማዕበል ጸጥታን ሰጠው። ይናወጥ የነበረውን ጸጥ በል ሲለው ጸጥ አለ። የተረበሸ ሰው ሌላውን ሊያረጋጋ አይችልም። ሰላም የሌለው ሰው ሰላም ሊያካፍል አይችልም። መጀመሪያ ውስጣችንን ልናዳምጥ ያስፈልጋል። የሰላሙ ጌታ በእውነት እኔ ቤት ውስጥ ሰላም አስፍኗል ወይ? በእውነት በእኔ ህይወት ውስጥ ጸጥታ ነው ወይ? የእኔ ህይወት ተረጋግቷል ወይ? እኔ ተዘልዬ ተቀምጫለሁኝ ወይ? ካልሆነ ይሄንን ጌታ በትክክል ኮሚኒኬት እያደረግ ነው አይደለም። ከዚያ በኋላ ሰላማችንን ለሚናወጠው ዓለም ማካፈል እንችላለን። ለተጨነቁት መረጋጋትን መስጠት እንችላለን። መጀመሪያ ግን እኛ ልንቀምሰውና ልናጣጥመው ያስፈልጋል ወዳጆቼ። ሃሌሉያ። ምክንያቱም ሰው በልብ ውስጥ ያለው ሞልቶ ወደ ውጭ ይፈሳልና። ኢየሱስ ጌታ ነው። ኢየሱስ ሰላም እንደሆነ ነው ለሰዎች የሚያውቀው። ታውቃላችሁ በሉቃስ ወንጌል ምዕራፍ 19 ቁጥር 41 እና 42 ላይ ጌታ ኢየሱስ ሲቀርብም ከተማይቱን አይቶ አለቀሰላት ይላል። ለምን አለቀሰ ጌታ? እንዲህ እያለ ይላል፣ ለሰላምሽ የሚሆነውን በዚህ ቀን አንቺስ እንኳን ብታውቂ አለ ይላል። ሃሌሉያ ሃሌሉያ። ጌታ የሚለው እንደዚህ ነው። ወደ እያንዳንዳችን ህይወት ተመልክቶ ለሰላምህ የሚሆነውን እኮ ብታውቅ ኖሮ ይላል። ለሰላማችን የሚሆነው የገንዘብ ብዛት አይደለም። ለሰላማችን የሚሆነው የስልጣን ከፍታ አይደለም። ለሰላማችን የሚሆነው ታዋቂነት አይደለም። ለሰላማችን የሚሆነው ጌታ ኢየሱስ ክርስቶስ ነው። ለዚያች ከተማ ያለቀሰላት ለሰላምሽ የሚሆነውን እንዳታይ እኮ አይኖችሽ ታውረዋል። ለሰላምሽ የሚሆነውን ጌታ መቀበል አቅቶሻል። ሰላም ይዤልሽ መጥቼ ነበረ ሲላት እናስተውላለን። አሌሉያ። ሌላው ስለ ሰላም ስናይ እንድናይ የምፈልገው ነገር ሰላም አምላክ እንዳለው ሁሉ ሁከትም አምላክ አለው።
አንደኛ ቆሮንቶስ ምዕራፍ 14 ቁጥር 33 እንደዚህ ይላል፣ እግዚአብሔር የሰላም አምላክ ነው እንጂ የሁከት አምላክ አይደለምና ይላል። የሰላም አምላክ ነው እንጂ የሁከት አምላክ አይደለምና በቅዱሳንም በአብያተ ክርስቲያናትም ሁሉ እንዲህ ነው ይላል። ቤተክርስቲያን ውስጥ ረብሻ በተነሳ ጊዜ ነው ነቢያት እርስ በርሳቸው አለደማመጥ ባሉ ጊዜ የነቢያት መንፈስ እኮ ያንዱ ናንዱ ይገዛል ይላቸዋል ሐዋርያ ጳውሎስ። እግዚአብሔር እኮ የሰላም አምላክ ነው እንጂ የሁከት አምላክ አይደለም፣ የኮንፊውዥን አምላክ አይደለም። ሃሌሉያ! እኛ የተከተልነው የተቀበልነው ወደ ቤታችን ያስገባነው በቤታችን ላይ ራስ ያደረግነው ጌታ የሰላም አምላክ ነው እንጂ የሁከት አምላክ አይደለም። ስለዚህ ሁከት ከተነሳ የሆነ ችግር ተፈጥሯል ማለት ነው። የሆነ ሌላ ገብቶ ዙፋኑን ሊዘረጋ የፈለገ አለ ማለት ነው። ተነስተን ኖ ማለት መቻል አለብን። መቃወም መቻል አለብን። ኖ እግዚአብሔር አምላኬ እኮ የሰላም አምላክ ነው እንጂ የሁከት አምላክ አይደለም። ስለዚህ ሁከት በኔ ቤት አልተፈቀደም። የዚህ ቤት ራስ የሰላም አምላክ ነው። የዚህ ትዳር ራስ የሰላም አምላክ ነው። የዚህ አገልግሎት ጌታ የሰላም ጌታ ነው። ስለዚህ ሁከትን አልፈቅድም ልንል ያስፈልጋል። ሁከትም አምላክ አለውና ፊልጵስዩስ ምዕራፍ 4 ላይ ያለ ቃል የመጨረሻ ይሄንን ቃል አንብበን እንጨርሳለን። እንደዚህ ይላል ከቁጥር 6 እስከ 7 ድረስ፣ ጌታ ግን ቅርብ ነው። ሃሌሉያ! ጌታ ቅርብ ነው። በነገር ሁሉ በጸሎትና በመልጃ ከምስጋና ጋር በእግዚአብሔር ዘንድ ልመናችሁን አስታውቁ እንጂ በአንዳች አትጨነቁ ይላል። አእምሮን ሁሉ የሚያልፍ የእግዚአብሔር ሰላም ልባችሁንና ሐሳባችሁን በክርስቶስ ኢየሱስ ይጠብቃል። አእምሮን የሚያልፍ ማለት ምን ማለት ነው? አንደርስታንድ ለማድረግ የሚከብድ ሰላም ማለት ነው። ምክንያት የሌለው ሰላም ማለት ነው። በቂ ምክንያት የሌለው እንዲያውም ሊያስጠንቅ የሚገባ ነገር እያለ ልብን የሚቆጣጠር ሰላም ማለት ነው። በጦርነት አውድማ ላይ ሆኖ የሚያረጋጋ ሰላም ማለት ነው። ኢኮኖሚ ይወድቃል እየተባለ የሚያረጋጋና የሚያስተኛ የሚያዘልል ሰላም ማለት ነው። አይምሮን የሚያልፍ አንደርስታንድ የማይደረግ ሰላም ማለት ነው። ተደምሮና ተቀንሶ አይ ይሄ ሰላም እኮ የመጣው በዚህ ባስቀመጥኩት ተቀማጭ ምክንያት ነው፣ አካውንቴ ላይ ባለው ገንዘብ ብዛት ምክንያት ነው፣ ወይንም ደግሞ አሁን በሰማዋቸው ፕሬዲክሽኖች ወደፊት ይሆናል ተብሎ በሚጠበቀው ነገር ምክንያት ነው የማይባል እንዲህና እንዲያ ነው ተብሎ ምክንያት ሊቀመጥለት በማይችል ሁኔታ የሚያዘልል ሰላም ማለት ነው። ልክ ጌታችን ኢየሱስ ክርስቶስ ይናወጥ በነበረው ማዕበል ላይ ተኝቶ እንደነበረው አሁን መቆሚያ ባጣው ሊገመት ሊያዝ ሊጨበጥ ባልቻለው በዚህ ዘመን ላይ የሚያስተኛ ሰላም ማለት ነው። ዓለም ነገ ምን እንደምትሆን አይታወቅም ይላሉ፣ እንደዚህና እንደዚያ ነው ይላሉ፣ ይጠፋል ይወድማል፣ ልንቆጣጠረው የማንችለው ኪሳራ ይመጣል ተብሎ በሚፈራበት በዚህ ሰዓት የሚያረጋጋ ሰላም፣ አእምሮን የሚያልፍ ሰላም፣ የጠቢባንን አእምሮ የሚያልፍ ሰላም፣ እብድነህ እንዴ እብድነሽ እንዴ የሚያስብል ሰላም ማለት ነው። ሃሌሉያ! እግዚአብሔር የሚሰጠው ሰላም እንደዚህ ነው። ምክንያታዊ ሰላም አይደለም። ሲሞላማ ዓለምን በሰላም ተኝታ ታድራለች። ሁሉ ሲስተካከልማ፣ ሁሉ ደህና ሲሆንማ ተኝቶ የማያድር ማን አለ? ተዘልሎ የማይቀመጥ ማን አለ? ያ ሰነፍ እንኳን ጌታ ኢየሱስ ክርስቶስ የተናገረለት ነፍሴ ሆይ አለ፣ ጎተራው ሙሉ ስለሆነ ሁሉ ስለተስተካከለ ቢ ጠጪ ደስ ይበልሽላት አለሁኝ አለ። ጎተራው ሙሉ ሲሆን ሰላም የማይሆን ማን አለ? ሰነፍም ጎተራው ሙሉ ሲሆን ሰላም ይሆናል። ወዳጆቼ ነፍሴ ሆይ አይዞሽ ይላታል። እኛ ግን በሚናወጠው ዓለም አሁን የሚያዝና የሚጨበጠው የሚተነበየው ነገር ሁሉ መልካም ባልሆነበት በዚህ ጊዜ ሃሌሉያ፣ አንደርስታንዲንግን የሚያልፍ የሰውን እውቀትና አይምሮ የሚያልፍ የእግዚአብሔር ሰላም ልባችሁንና ሐሳባችሁን በክርስቶስ ኢየሱስ ይጠብቃል። በጌታ በኢየሱስ ክርስቶስ ስም ይህንን ቪዲዮ ይህንን መልእክት የምትመለከቱ ሁሉ በዚህ አይምሮን ሁሉ በሚያልፍ ሰላም የተባረካችሁ ሁኑ። ኢየሱስ ክርስቶስ ጌታ ነው። ይሄ ሰላም ምክንያትን አይፈልግም። በዚህ ጊዜ እኔ ሰላም ልሆን ይገባል ወይ? አዎ ሰላም ልትሆን ይገባል። እንዲያውም በዚህ ጊዜ ነው እንጂ ያንተ ሰላም በዚህ ጊዜ ነው እንጂ ሰላማችን ሊጠበቅ የሚገባው። ለምን? የሰላም አምላክ በቤታችን ስለገባ። ሃሌሉያ! ሌሎች ደግሞ ይሄንን የሰላም አምላክ በቤታችሁ አስገብታችሁ ይሄንን የሰላም አምላክ የሚሰጠው ልዩ ሰላም ከውስጥ የሚፈልቅ እንደ ወንዝ ፈልቆ ሌሎችን የሚያጥለቀልቀውን ይሄንን ሰላም ያልተለማመዳችሁ ሰዎች ካላችሁ የሰላሙን ጌታ ጌታ ኢየሱስ ክርስቶስን ወደ ቤታችሁ ወደ ሕይወታችሁ እንድታስገቡ ጥሬን አቀርባለሁ። ስለዚህ ይሄንን ፕሮግራም ከመጨረሴ በፊት የሰላሙ ጌታ ወደ እኔም ቤት እንዲገባ ፈልጋለሁኝ። በዚህ በሁኔታ ላይ ባልተመሰረተ ዓለም የምትሰጠው አይነት ባልሆነ ሰላም ቤተሰቤ፣ ቤቴ፣ ህይወቴ እንዲሞላ እፈልጋለሁኝ የምትሉ ሰዎች እጆቻችሁን አንስታችሁ ይህንን ጌታ
ወደ ህይወታችሁ እንድታስገቡት እንድትቀበሉት ጥሪ ላደርግላችሁ እፈልጋለሁኝ። ወንጌል ሰላም ነው። ሰላም ወንጌል ነው። የሰላም ወንጌል ነው አሁን ወደ እናንተ ያደረስኩኝ ያለው። ወንጌሉን ሰምታችሁ አሁን የምትቀበሉት ሰዎች ጆቻችሁን አንሱና ከኔ ጋር እንደዚህ እንጸልያለን። ጌታ ኢየሱስ ክርስቶስ ሆይ ኃጢአተኛ እንደሆንኩኝ ስለኔ ኃጢአትም አንተ ዋጋ እንደከፈልክ አመኛለሁኝ። ኃጢአቴን ይቅር በል። ኢየሱስ ክርስቶስ እንደሞተ ከሙታንም እንደተነሳ በልቤ አምናለሁኝ። ደግሞም ጌታ እንደሆነ በአፌ መሰክራለሁኝ። ተቀበለኝ። ኃጢአቴን ይቅር በል። ልጅህ አድርገኝ። ልጅህ ስላደረከኝም አመሰግንሃለሁ። እኔ ደግሞ ጸልይላችኋለሁ። እግዚአብሔር አባትና አምላክ ሆይ በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን። የሰላም ንጉስ የሆነውን የሰላም አለቃ የሆነውን ልጅህን ኢየሱስ ክርስቶስን የተቀበሉ ሁሉ በጌታ በኢየሱስ ክርስቶስ ስም በህይወታቸው ይሄ ሰላም ሞልቶ ይትረፍረፍ። እንደ ወንዝ ከውስጣቸው የፈለቀ በተሰባቸው ነገራቸው ሁሉ በኢየሱስ ክርስቶስ ስም ይውረስ። በሰላምህ ተትረፍርፈው፣ በሰላምህ ረክተው፣ ባንተ ተዘልለው፣ በቤትህ ውስጥ ተተክለው በኢየሱስ ክርስቶስ ስም ይኑሩ። የጨለማ ስራ ከነዚህ ወገኖች ሁሉ ላይ በኢየሱስ ክርስቶስ ስም የፈረሰ ይሁን። ከዛሬ ጀምሮ በጌታ በኢየሱስ ክርስቶስ ስም በዚህ ሰላም ታትመዋል። አመሰግናለሁ። ሃሌሉያ። ቅዱሳን እንግዲህ ይህንን ቪዲዮ የተከታተላችሁ ሁሉ ይሄ የሰላም ወንጌል ወደ ሰው ልጆች ሁሉ እንዲደርስ ይሄንን ቪዲዮ ሼር በማድረግ ደግሞ ይሄንን ቻናል ሰብስክራይብ በማድረግ አብራችሁን ይሄንን የሰላም ወንጌል እንድትሰብኩ ጥሬን አቀርባለሁ። አስተያየታችሁን ደግሞ እንደተለመደው ሁሉ ጊዜ ስለምትሰጡን እጅግ አድርገን እናመሰግናለን። በእያላችሁበት ሰላም ይሁንላችሁ። ሻሎም።